ወደ ቀጣይ እንግዳችን አልፈናል። እንግዳችን እንግዲህ የናቷን ቤተሰቦች ልትፈልግ እንደመጣች እናውቃለን። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንታወቅሽ? ሰይዳ አደም። ሰይዳ አደም። እሺ ሰይዳ፣ እስኪ አጫውቺን። የናትህን ቤተሰቦች ነው ያልሽውና እንዴት ነው የተለያያችሁት? ስለናትሽም ታሪኩ እንዳላጫውች። እሺ፣ እኔ እናቴን አላቃትም። በልጅነቴ ነው የሞተችው። አዎ። እና ያው ካደኩ በኋላ ነው መሞቷን ያወቅኩት። ቤተሰቦቿም በግሌ አፈላልጌ ነበር፣ ምንም ላገኛ አልቻልኩም። ግን አሁን ላይ ትንሽ መረጃዎችን አግኝቻለሁ፣ ማን እንደሆነች ምናምን ማወቅ እፈልጋለሁ። ግን የተነገረኝ ነገር ያው እሷ ከደሴ ዳውዶ አካባቢ ለስራ ወደ አዲስ አበባ መታ፣ በቃ በዛው ከአባቴ ጋር ተገናኝተው እንድትጋቡ፣ ከዛ ደግሞ ሶስታችን ሶስትንን ህትማማቾች ሶስታችን ከወለደች በኋላ እንደሞተችን የተነገረኝ እና ማንንም አላውቅም ስለሱ ቤተሰብ። አሁን ሳጠያይቅ ግን ሁለት ወንድሞችና አባቷ ደግሞ ወታደር እንደሆኑና ያው ከሄዱ በኋላ እንዳልተመለሱ ተነግሮኛል። ያው የእናቴ ስም ወርቅነሽ ፋንታው ነው። ወርቅነሽ ፋንታው? ፋንታው። የወሎ ሰው ናቸው? አዎ የወሎ ሰው ናቸው። ወንድሞቿ ወንድሙ ፋንታው እና ጌታው ፋንታው እንደሚባሉ ነግረውኛል። ይሄን መረጃ ከየት አገኘሽ? ማን ነገረሽ? እዛ ድሮ ተከራይተው ከአባትዬ የኖሩበት ሰፈር አካባቢ ያሉና እዛም ደሴ አካባቢ ምናምን ድሮ ስትመጣ ያመጣቻት ሴት ነበረች። እሷንም አግኝቼ ያው ልታገኝልኝ ያልቻለችው ሰው ሀገር ነው የቆየችው እና ስትመጣ ያው ያለውን ነገር የምታውቃት ነግራኛለች። እና ደሴ ዳውዶ አካባቢ ግሪን ሆቴል ነው ምናምን ይባላል። ግሪን ሳይሆን ጊዮን መሰለኝ፣ እንደዛ ነበረ። እና አሁን ግን ቦታው ፈርሶ ሆስፒታል ነው ምናምን ተሰርቶበታል አሉኝ። በግሌ ሳፈላልግ ምንም አላገኘው። አልሄድሽም ወሎ? አልሄድኩም፣ ምክንያቱም ቦታውን ለቀውታል አሉ። ቅርብ ነው፣ ቦታውን ተመርቀሽ ይመጣል። በጣም ፈልጌ ነበር ግን ምንም ዘመድ ሲፈለግ ጥሩ ነው። የለም ቦታውን ለቀውታል ስላሉ ነው እንጂ በጣም ለመሄድ ነበር የመጣሁት። ራሱ ለምን የሚያውቋቸው ሰዎች ምናልባት ላታቅች ያለች እዛ ቦታው ለስቴ? አይ የሉም ብለው ነው የሄዱ ሰዎች አሉ። ከዚህ ራሱ ነግሬያቸው እዛ ሊያፈላልጉልኝ የሄዱ ሰዎች ነበሩ፣ የዛ አካባቢ ነዋሪዎች ሆነው ማለት ነው። ግን ያ ሰፈር ያሉ ሰዎች ለቀዋል አሉ። አባትሽ ናቸው ያሳደጓቸው አይደለ? ሌላ ሚስት አግብቶ ነበር፣ እሷ ናት ያሳደገች እኮ። ፎቶግራፍ አለ የእናቴን ፎቶ? አሁን በቅርብ አግኝቻለሁ። አዎ ቅርብ ጊዜ ነው ያገኘሽው? ጊዜ ነው አሁን ሳፈላልግ ያገኘት እንጂ ስታድጉ አባታቸው ያሳደገች ስለ እናታችሁ ምንም አባቴን ጠይቄው ነበረ፣ ምንም እንደማያውቅ ነው የነገረኝ። ሶስት ናችሁ ብዬ ግን እንዲህ በጣም ስፈልግ ነበር እና ምንም አላገኘውም። ላገኝ ቻልኩት ይህን ብቻ ነው። ፎቶግራፋቸውን አገኘሽ? ስማቸውና ፎቶግራፋ ብቻ ይህን ብቻ ነው። ብዙ ያገኘሽ ስል እስካሁን ድረስ እድሜ ስኬን እናችን አታውቂያቸውም ነበረ? በምናብ ነበር የምታውቂያቸው? አልሐምዱሊላህ። በዚህ እድሜሽ ደግሞ ፎቶውን አገኘሽ? ትልቁን ነገር አገኘሻል። ቢያንስ የእናትነት ይኖርሻል። አዎ እንዲህ በጣም አላቃትም ነበር ማናት የሚለው በጣም እንትን ይሌ ነበር። አይዞሽ አብሽር። ለምን መሰለሽ የንምልሽ ብዙ ሰው ፎቶ ማያውቃል። ምን በቃ በምናብ እና ድፍን ያለ ነገር ምንም ስዕል የለም። ካገኘው ራሱ 15 ቀን ወር አልሞላኝ። አሁን ቅርብ ጊዜ ምን ተሰማሽ ታዲያ? በጣም አለቀስኩኝ። እኔ ሳልኳት አይደለችም ግን ያው ታላቂ እንደምትመስል ብዙ ሰዎች ይናገራሉ እና እውነትም እሷ እንደምትመስል ካናገኝሽ፣ አይዞሽ ደግሞ በህይወት ካሉ ትገናኛላችሁ። ኢንሻላህ አይዞሽ ኢንሻላህ። ታላላቆች ናቸዋል ወንድምናቶች ሶስት ናቸው። ሁለት ነው ያላት እኔ ታናሻለች። ስለዚህ አንቺ ታላቅ አንድ ሰው አለ አይደል? እሷስ ወንድ ነች ሴት ነች? እሷስ ስለ እናትሽ ምንም? እሷ ናት እንደውም ሞቷን የነገረች ማለት በልጅነቷ ታውቃታለች። እንደሞተችም ታውቃለች። ስለዚህ አሁን አንቺ የምትፈልጊው እናትሽ በህይወት እንደሌለች ታውቂያለሽ። የእናትሽን ቤተሰቦች ነው የምትፈልጊው? ስለ እናቴ ማወቅ እፈልጋለሁ። ስለ እናትሽ ማወቅ፣ የእናትሽን ወንድም እንደሞቱ ግን በቃ እርግጠኛ ነሽ? ተነግሮሻል? ቅድምም ስትገልጪ ነበር እንግዲህ የእናትሽ ወንድሞች እህቶች ስማቸውንም ጠቅሰሽ እንዳሉ ታውቂያለሽ። እነሱን ለማግኘት ነው የፈለግሽው? ሌላም እንግዲህ እህቶችም ሊኖራቸው ይችላል፣ እናትሽ አታውቂም። ስለዚህ አሁን ከነበረ ምንም ካለማወቅ እናትሽን ብቻ ነው የምትፈልጊው። እናት የወለድሽን እናት ሳታገኝ ማደግ ማለት በጣም ከባድ ነገር ነው። ግን አሁን ቅርብ ጊዜ ደግሞ ፎቶግራፋቸውን አግኝተሻል፣ በህይወት እንደሌሉ ታውቂያለሽ። የእናትሽን ዘመዶች ነው አሁን ለመፈለግ የመጣሽው እና ይህንን ፕሮግራም የሚከታተሉ ቅድምም ወንድማቸው የእናትሽ ወንድሞች እንዳሉ ስትገልጪ ነበር። ሌሎች ዘመዶችም ሊኖሩ ስለሚችሉ ለእናትሽ ዘመዶች የምትያቸው ነገር ካለ መልእክት ካለሽ አስተላልፊላቸው። የወርቅነሽ ፋንታው ልጆች ነን፣ ሶስት ነን እና ወንድሞች እንዳሉ አሰምተናል። ወንድሙ ፋንታውና ጌታውን ፋንታውን ይባላሉ ተብሏል። እና ካላችሁ
በጣም ለናችሁ ልናገኛችሁን ፈልጋለን። በቃ ካላችሁ አለን በሉ። ይሄንን ታሪክ እየሰማችሁ የጉዳዩ ባለቤቶች ፕሮግራም ካያችሁ ወይም ደግሞ እነሱን መታቆ በመሉ ታች በተመለከቱ ስልክ ቁጥር ማንኛውም መረጃ አድርሱን። ይሄን የተነፋፈቀ ቤተሰብ አገናኝተን ደስታውን አብረን እንድንቀደስ እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ቆዩ።